ሻሎም ቅዱሳን የእግዚአብሔር ሰላምና ጸጋ ባላችሁበት ይብዛ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ዛሬም በፊታችሁ የእግዚአብሔርን ድምጽ የእግዚአብሔርን ቃል ይዤ መጥቻለሁ። የእግዚአብሔር ድምጽ ቃሉ ነውና እግዚአብሔር ተናገረ ማለት ቃሉን ገለጠ ማለት ነው። በህይወት ቃሉ ሲገለጥ በህይወት እግዚአብሔር ሲናገር በቃሉ ነው የሚናገረው። የእግዚአብሔር ቃል በህይወታችሁ ሲገለጥ የማይገለጠው ለብዙ ዘመናት የተዘጋው ነገር የሚገልጠው እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር በቃሉ ታላቅ ነገር ያደርጋል። ብዙዎቻችሁ የተባረካችሁ እንደሆነ ለብዙዎቻችሁ መፈታት እንደሆነ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። በአለም ዙሪያ ሆናችሁ ይሄንን ቻናል የምትከታተሉ እህት ወንድሞቻችሁ የተባረኩ እንደሆነ ቤተሰቦቻችሁ የተባረኩ እንደሆነ አውቃለሁ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ዛሬም ደግሞ እግዚአብሔር ድምጽ አለው። ሃሌሉያ። ድምጹ ምንድነው? ቃሉ ነው። ሃሌሉያ። የእግዚአብሔር ድምጽ በቃሉ ነው የሚመጣው። ክብር ለኢየሱስ ይሁን። ስለዚህ አሁን የእግዚአብሔር ድምጽ በእናንተ መካከል ይመጣል። የእግዚአብሔር ድምጽ ይገለጣል። የእግዚአብሔር ድምጽ ተራራውን ሜዳ ያደርጋል፣ ኮረብታውን ያስተካክላል። የእግዚአብሔር ድምጽ ሲመጣ ጠማማው ይቃናል። እንጸልያለን። ኢየሱስ ጌታ ነው። መንፈስ ቅዱስ በጌታ በኢየሱስ ክርስቶስም እናመሰግናለን። አሁን በቤታቸው ሆነው በተለያየ ቦታ ሆነው እግዚአብሔር ሆይ በዓለም ዙሪያ ሆነው በኢትዮጵያ ውስጥ ሆነው በተለያየ አጉራት ሆነው ይሄንን ፕሮግራም ለሚከታተሉ ለእህት ለወንድሞቼ ለአባቶቼ ለእናቶቼ ሁሉ የቃል ኃይል በኢየሱስም አሁን እንዲጨብጣቸው እንዲይዛቸው በኢየሱስም በቃል ህልውና ውስጥ እንዲቀጣጠሉ በጌታ በኢየሱስ ክርስቶስም እኔ ጸልያለሁ። መንፈስ ቅዱስ አሁን አስደናቂ ታላቅነት በኢየሱስም በቃል እውነት ድምጽ እንዲመጣ በኢየሱስም እኔ ጸልያለሁ። የተኛው መት ወንድሞቼ ላይ የተከመረ ቆሻሻ የሆነ ነገር ከቤታቸው በኢየሱስም ይጠረግ። የኃጢአት መስመር የተቋረጠ የሰይጣን ስትራቴጂ፣ የሰይጣን መሰዊያ፣ የሰይጣን አሰራር፣ የክፋት ስር ሁሉ ከዘመናቸው በኢየሱስ ስም የተገለበጠ ይሆን። መውጣት መግባታቸውን የሚከታተል ከፊት ከኋላ የሚቆምባቸው በኢየሱስ ስም ከቃል ኃይል የተነሳ አሁን ባለበት የደቀቀ ይሆን። ለዚህ ቃል ደግሞ እግዚአብሔር አምላኬ ሆይ በመንፈስ አልፈ በኢየሱስ ስም ወንድሞቼን እንድትጎበኝ በቃል አልፈ ስራታቸውን እንድትፈታ ነው እጸልያለሁ። ስለ ቃልና መሰግናለሁ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ መንፈስ ቅዱስ በውስጤ ያመጣው ለእናንተ ይሆናል ያለው እግዚአብሔር ደግሞ በዚህ ቃል እንዲያገኘን ይፈልጋል። እግዚአብሔር ይሄ ቃል በህይወታችን እንዲሰራ ይፈልጋል። ስለዚህ ስንቶቻችሁ ናችሁ ዛሬ የእግዚአብሔር ቃል ድምጽ ነው ብላችሁ የምታምኑ? የህይወቴ ድምጹ ቃሉ ነው ወገኖቼ። እግዚአብሔር የሚናገረው በቃሉ ቃል ተገልጦ አንድ ቃል ተገልጦ ሲገባ እግዚአብሔር ተናግሯል ማለት ነው። እግዚአብሔር በቃሉ ይናገራል። የእግዚአብሔር ድምጽ ቃሉ ነው። ሃሌሉያ። እስቲ ሰይጣን ይስማ፣ የእግዚአብሔር ድምጽ ቃሉ ነው በሉ። ለዚህ ነው ሰይጣን ብዙ ሰዎች የእግዚአብሔርን ቃል እንዳያነቡ ሰይጣን አዚምንና ድንዛዜ ይደፋባቸዋል። ለምን? የቃሉ እውነት ሲገባቸው የእግዚአብሔር በድምጽ ሁሌ ይናገራቸዋል። የእግዚአብሔር ቃል ሲገባ ሐሰተኛ ሌባ አይሸውድም። የእግዚአብሔር ቃል ሲገባ እግዚአብሔር ብዙ ቀንበር ከህይወት ከቤተሰቦች ከዘር ማንዘር ይነቃቀለዋል። ስለዚህ የእግዚአብሔር ድምጽ ቃሉ ነው ወገኖች። እግዚአብሔር ቃሉን አስቀምጦልናል። እግዚአብሔር ተናግሮናል ወገኖች። እኛንን ቃሉን የማናነበው እኛንን ወደ ቃሉ ጓዳ የማንገባው ወደ ቃሉ እውነት ስንገባ ወደ ቃሉ መገኘት ስንገባ የተኛው ምስራት ይበጣጠሳል ወገኖች። ከዚህ ቀን ጀምሮ ቃሉን ማንበብ ከጀመራችሁ በእግዚአብሔር ቃል ጋር ከእግዚአብሔር ጋር ቃል ጋር ግንኙነት መጣበቅ ስትጀምሩ የተኛውን በህይወታችሁ ላይ የተጣበቀ እርግማን ቢሆን በሽታ ቢሆን ሞት ቢሆን መርገም ቢሆን ይለቋችሁ ይጠፋል። ስለዚህ የእግዚአብሔር ቃል ድምፅ ነው። ክብሩ ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ይላል መጽሐፍ ቅዱስ ሲናገር የቃዴስን ምድረ በዳ ያናውጣል ይላል። ዝግባውን ደግሞ ነው ያደርጋል፣ ቆርጦ ይጥላል። የማይቆረጠውን ይቆርጣል፣ የማይናወጠውን ምድረ በዳ ያናውጣል። ክብር ለኢየሱስ ክርስቶስ ይሁን። አሁንም የእግዚአብሔርን ቃል እናገራለሁ። ሐዋርያት ሥራ ላይ ያለውን ምዕራፍ 28 ከ1 ጀምሮ ያለውን የእግዚአብሔርን ቃል እንመለከታለን። እግዚአብሔር ደግሞ በዚህ ቃል አልፎ
ለብዙዎቻችሁ ክንዶቻችሁን የሚያበረታበት ቁርጭምጭሚታችሁን የሚያበረታበት አይኖቻችሁን የሚከፍትበት ጆሮቻችሁን የሚከፍትበት አድራሻችሁን የሚቀይርበት መንፈሳዊ እይታችሁ የሚቀየርበት ጊዜ እንደሚሆን አመናለሁ። ይሄንን ድምጽ በመጥሰሙበት ሰዓት የእግዚአብሔር ቃል አልፎ የሁላችሁንም የቤታችሁን የዘርማንዘራችሁን ነገር እንደሚቀይር አውቃለሁ። ክብር ለጌታ ይሁን። ይሄንን ቃል እንመለከታለን። አዋርያ ሥራ ምዕራፍ 28 ላይ ከቁጥር 1 ጀምሮ እግዚአብሔር ቃል እንደዚህ ይላል። በደህና ወደ ምድር ከደረሰን በኋላ ደሴቲቱ መላጥያ ተብላ እንደምትጠራ ተረዳ። የደሴቲቱ ነዋሪዎች የሚያስገርም ደግነት አሳዩ። ዝናብና ብርድ ነበርና እሳት አንድደው ሁላችንም ተቀበሉ። ጳውሎስም ጭራሮ ሰብስቦ ወደ እሳቱ ሲጨምር ከሙቀቱ የተነሳ እፍኝት ወጥታ እጁ ላይ ተጣበቀች። የደሴቱ ነዋሪዎች እባብ በእጁ ላይ ተንጠልጥሎ ባዩ ጊዜ ይህ ሰው በርግጥ ነፍሰ ገዳይ ነው፣ ከባህር ቢያመልጥ እንኳን የፍርድ አምላክ በሕይወት እንዲኖር አልፈቀደለትም ተባባሉ። ጳውሎስ ግን እባቢቱን ወደ እሳት አራግፎ አንዳችም ጉዳት አልደረሰበትም። ሰዎቹም ካሁን ሰውነቱ ያብጣል ወይም ድንገት ሞቶ ይወድቃል ብለው ይጠባበቁ ነበር። ነገር ግን ብዙ ጊዜ ጠብቀው ምንም የተለየ ነገር እንዳልደረሰበት ባዩ ጊዜ ሐሳባቸውን ለውጠው ይህ አምላክ ነው አሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ሃሌሉያ! ኢየሱስ ዛሬም ታምራትን ያደርጋል። ክብር ለኢየሱስ ይሁን። እንዲህ በሚል ሐሳብ ነው ማገለግላችሁ። አሁንም እሳትን አንድድ። ክብር ለኢየሱስ ይሁን። ብዙዎቻችንን በሽታ ቤታችን እየገባ የሚያሳደን እርግማን ጥፋት እየገባ የሚያሳደን እሳት ስለጠፋ ነው። ስንቶቻችን የመንፈስ ቅዱስ እሳት በቤታችን አቀጣጥለናል? ስንቶቻችን የእውነት መንፈሳዊ እሳት በቤታችን ተቀጣጥሏል? የሚገርማችሁ ጳውሎስ በዚች መላጥያ በምትባል ከተማ በደረሰ ጊዜ መርከብ ተሰብሯል። ጳውሎስ ከመርከብ እንዲወርቅ ብዙ አደጋ ደርሶ ነው ወደዚህ ትንሽ ከተማ እየደረሰው። ነገር ግን በዛ ከተማ በደረሰ ጊዜ በጣም ብርዳማ ከተማ ናት። ሰው እዛ ከተማ ሲቀመጥ እሳት አንድዶ ነው የሚቀመጠው። ሙቀት አጠገብ ከሌለ በጣም ስለሚበርድ ቦታው ላይ የግድ እሳት ያስፈልጋል። ምን ስለሆነ? ብርድ ስለሆነ። ጳውሎስ ግን ጭራሮ እየጨመረ ያቀጣጥል ነበረ። የጳውሎስ አጨማመር ከሌሎች ይለያል። ጳውሎስ በዛ ከተማ ላይ እንግዳ ነው። ከመውቀበት ነው መሄዶ መቀመጥ ያለበት። ምን ለማለት ፈልጌ ነው? ሌላ ሰው ያነደደበት ቦታ ላይ ነው ሄዶ ቁጭ ማለት የነበረበት። ለምን? ጭራሮ መልቀም የለበትም። ሌሎች ናቸው ለቅመው እሱን መቀበል የነበረባቸው። እንግዶች እንደተቀበሉ እዛ በዛ ከተማ የነበሩ ሰዎች ደግ እንደሆኑ በዚህ ቦታ ላይ እግዚአብሔር ቃል ይናገረናል። ጳውሎስ ግን ቁጭ ከሚሉት ጋር አብሮ አልተቀመጠም። ጭራሮን እያመጣ ያነድ ነበረ። የሚገርማችሁ ጳውሎስ ጭራሮን በጨመረ ቁጥር ኃይለኛ ሙቀት መፈጠር ጀመረ። ከሙቀቱ ኃይል የተነሳ ጳውሎስ ጭራሮን በኃይል ከመጨመሩ የተነሳ እፍኝቷም ዘላ መጣ። ጳውሎስ እጁ ላይ ተንጠለጠለች። ጳውሎስን ምን አደረገች? ነደፈችው። በዛ የነበሩት የጳውሎስ ጓደኞች አብረው ወደ ሮም እግዚአብሔር እንደዚህ ብሎት ነው ጳውሎስን እየወጣው ወደ ሮም ትሄዳለህ፣ ስለ እኔ ትመሰክራለህ፣ ገና ቤቴን ትሰራለህ፣ ብዙ ትሄዳለህ ብሎታል። አንድ ደሴት ከተማ ላይ በደረሱ ጊዜ በዛች መላጥያ በምትባል ከተማ በደረሱ ጊዜ ግን ጳውሎስ በሄደበት ቦታ ሁሉ እሳት ስለሚያነድ እዚህ ቦታ ላይ ግን የነደደው እሳት ይለያል። ወገኖች እጪው ፍኝት የመጣችው ጳውሎስን ልታስቀር ነው የመጣችው። አብረው የነበሩ ጓደኞችን አልነደፈችው። እሱ ስላነደደ ነው እሱ ለሄዳ እየተጣበቀችው። በጳውሎስ ዙሪያ ያሉ ጳውሎስን ስትነድፍ እጪው ፍኝት ተመለከቱ።
ኦ ይሄ አጥያተኛ ነው መርከብ ተሰባብሮ ነው እዚህ የደረሰው በሱ አጥያት የተነሳ ነው መርከቡ የተሰበረው እግዚአብሔር በደለኛ ስለሆነ መልቀቂያን ሰው አልፈለገም አሁን ይሞታል እጁ አብጦ ይሞታል አይኑ አብጦ ይሞታል እግሩ አብጦ ይሞታል እያሉ ይጠባበቁ ነበር ብዙ አገልጋይ ነኝ የሚባል ብዙ ነብይ ነኝ የሚባል ብዙዎች የጳውሎስን ውድቀት ይጠባበቁ ነበር ጳውሎስ ግን በተረጋጋ መንፈስ እፍኝቱን አራገፋት ጳውሎስ ያከታተል የነበረው እሳት ውጭ ላይ አይደለም ውስጡ ላይ ነው ውስጣዊ ማንነቱ በህልውናው ተከታትሏል ውስጣዊ ማንነቱ ላይ የነበረው የክርስቶስ ደም የውፍኝቷን ኃይል ብሎክ አደረገ ነድፈዋለች በርግጥ መርዙ ወደ ጳውሎስ ደም ውስጥ ገብቷል ነገር ግን በጳውሎስ ደም ውስጥ የነበረው ያ እሳት እሳቱ የኢየሱስ ደም ነው ወገኖች እሳት ቀልድ አይደለም እሳቱ የክርስቶስ ደም ነው ጳውሎስ ወደ ግብ እንዳይደርስ ጳውሎስ እግዚአብሔር ወደ ተናገረው ክብር እንዳይደርስ ጠላት ውርቀቱን ይጠባበቃል ጳውሎስ ግን አራገፈ አጠገቡ የነበሩት ሞቱን ይጠባበቁ ነበር አሁን ነው የሚወድቀው ይሉ ነበር ከዚህ በፊት እንትናም እንደዚህ ተነጥፎ እንዲህ ሲያከታተል ሞቶ ነበር እንደ እንትና ሞተዋል አሁን የሰው ይወድቃል ጳውሎስም ይወድቃል ይሞታል ሲሉ ነበር ጳውሎስ ግን ከትላንትናው በላይ ሞገሱ እየጨመረ ነገሩ እየጨመረ ሲመለከቱት ኦ ኢየሱስ የአማልክት ልጅ ነው ሐሳባቸውን እዛው ቀየሩ እውነተኛ መንፈሳዊ ክብር ያለበት ሰው የእውነት እሳት የሚያነድሰው የጥላትን ሐሳብ አስቀይሮ ይሄዳል ስንቶቻችንን ዛሬ እውነተኛ እሳት ቤታችን ላይ እያቀጣጠለን ያለነው ብዙዎቻችን እውነተኛ መሰዊያችን ተበላሽቷል የጸሎት መሰዊያችን ተበላሽቷል በጸሎት መሰዊያችን ላይ ስጋን አስገብተናል ሐሜት አስገብተናል ዝሙት አስገብተናል በጸሎት መሰዊያችን ላይ ገንዘብ አስገብተናል ጌታን አባረናል የጸሎት መሰዊያችንን አጥፈን ወርውረናል ወገኖቼ ይሄንን ድምጽ ስናገራችሁ ይሄንን ቃል ስናገራችሁ እግዚአብሔር የተናገረኝ ነው መናገራችሁ ስንቶቻችን በመሰዊያችን ላይ ነን ያለነው ጳውሎስ በዛ ቻሌንጅ መካከል ጳውሎስ እኮ ወደ ሮም የሚሄደው በእስር ነው የሚሄደው ጳውሎስ እኮ ወደ ሮም እግዚአብሔር እየወሰደው ያለው እዛ ስለ እግዚአብሔር የሚናገረው ድምጽ አለ ብዙ ወታደሮች ከበውት ነው በባለ ስልጣኖች ፊት ምንድነው ጥፋቴ ብሎ ጥፋቱን ለመጠየቅ ነው ይሄደ ያለው ጳውሎስ ነገር ግን እግዚአብሔር የተናገረው እንዳይፈጸም ጠላት በብዙ ይታገለው ነበር አሁንም ዛሬ እውነተኛ መንፈሳዊ ህይወት ያላቸው ሰዎች እሳት የሚያቀጣጥሉትን ሰዎች በዙሪያቸው ያሉ አጠገቡ ያሉ ሰዎች ሞቱን ነው የሚጠብቁ ውርቀቱን ነው የሚጠብቁት እውነተኛ መንፈሳዊ ህይወት ሲኖር እሳት ዝም ብለህ የምታነድ ከሆነ ማንንም ሰው አይወድህም ማንንም ሰው አይወድሽም እንደውም ስላንቺ ውርቀት በየመንደሩ ይወራ በየሰፈሩ ይወራ በከተማው ሙሉ ይወራ በየቸርቹ ይወራ እውነተኛ እሳት በህይወት ውስጥ ያለው ሰው ውስጥ ቸርች ላይ አይወደድም ለምን እፍኝቶች በሱ ይገለጣሉ ሌቦች በሱ ይገለጣሉ እሳትና ቀጣጥ አገልጋዮች ነቢያቶች ፓስተሮች በአለም ዙሪያ ያላችሁ አገልጋዮች ነግራችኋለሁ ቤተ ክርስቲያን ላይ እሳት ሰለጠፋ የእግዚአብሔር ቤት ላይ ዝሙት እየበዛ ብዙዎች ዘምተው እየመጡ እየዘመሩ ነው ዘምተው እየመጡ እየሰበኩ ነው ብዙዎቻችሁ ተሰማላችሁ እንደነዚህ አይነት ሰዎች ግን ተነጥፈው ይሞታሉ
እውነተኛ ሰዓት ያላቸው ሰዎች ኡፍኝቶችን ይገልጣሉ። ጳውሎስ እውነተኛ ሰዓት በውስጡ ስለነበረ ኡፍኝቱ አላመለጠችው። ብዙ ኡፍኝቶች አሉ በክርስቲያን ላይ አሁን። ብዙዎችን በኃጢአት እየነደፉ አገልጋይ የሚመስሉ ከሙቀቱ ብዛት የተነሳ ይወጣል። ሁነተኛ መንፈሳዊ ሙቀት ቤተ ክርስቲያን ሲገለጥ ኃጢአት አይቀመጥ ግልሞትና አይቀመጥ። ለዚህ ነው ኃይል የጠፋው። ትላንትና ጋንንቶች ሲመጡ የነበረበት ቤተ ክርስቲያን፣ ትላንት ፈውስ ሲደረግበት የነበረበት ቤተ ክርስቲያን ዛሬ እንደ ስብሰባ አዳራሽ ሆኗል። ለምን? እግዚአብሔር የሌለበት ህይወት እየተንጸባረቀ ስለሆነ። ጥላቻ፣ ዘረኝነት፣ ምቀኝነት ፖለቲካ ሆኗል ቤተ ክርስቲያን። ለምን? እሳት ጠፍቷል። ወገኖቼ ኢየሱስ ክርስቶስ እኮ ሐዋርያቱን ከኢየሩሳሌም እንዳትወጡ ያላቸው እሳት እንዲቀበሉ። እሳት ሳይቀበሉ ከወጡ ኢየሱስን ይከዱታል፣ በህይወታቸው ይክዱታል፣ ባለማመሳቸው ይክዱታል። እሳት የሌለበት አገልጋይ ሁል ጊዜ የሚገኘው አጥያ ሰፈር ምን ያደርጋል? እሳት የሌለበት መዝሙር ምን ያደርጋል? እሳት የሌለበት ስብከት ምን ያደርጋል? ኢየሱስ የሌለበት አገልግሎት እሱ የሞት አገልግሎት ነው ይለዋል መጽሐፍ ቅዱስ ሲናገር። ለውናው የሌለበት አገልግሎት ብዙ ዘማሪያኖች ተመለሱ ወደ እግዚአብሔር። በጣም ያሳዝናል። አገልጋዮች ተመለሱ። መሠዊያችሁን ምንድነው ያፈረሰው? ዛሬ ወደ መሠዊያችሁ ተመለሱ። ይሄንን ፕሮግራም በዓለም ዙሪያ ሆናችሁ የምትከታተሉ በሙሉ መጀመሪያ ህይወት ይቀድማል። በጣም የሚገርመኝ አንድ መዝሙር አለ እና እንዲህ ያለ ሲዘምር ሰምቻለሁ። ኢፍሬም አለው ህይወት ይናገር እስቲ፣ ህይወት ይናገር እስቲ፣ ህይወታችንም ይናገራል። ዘማሪዎች ህይወት ይናገር፣ አገልጋዮች ህይወት ይናገር። ወሬ አይደለም አገልግሎት፣ ህይወት ነው ወገኖች። በዓለም ዙሪያ ሆናችሁ እግዚአብሔርን የምታገለግሉ እሳታችሁን አቀጣጥሉ። እውነተኛ እሳት በውስጡ ያለ ሰው በኡፍኝት አይበላም። ሰይጣን የሚጠላው ሰው እሳት የሚያቀጣጥለውን ሰው። የሚገርማችሁ ሰይጣን ባሰበበት ቦታ እነዚህን ሰዎች አያገኛቸው። ንጉሥ ሄሮድስ ንጉሡ ጴጥሮስን አንገቱን ለማስቆረጥ የዮሐንስን ጭንቅላት ትላንት አስቆርጦ ነበር። የሕዝቡን ደስታ ተመልክቶ ጴጥሮስንም ለማስቆረጥ ወደ እስር ቤት ባስገባው ጊዜ እንደ ዮሐንስ አስቆርጣለሁ ሲል እግዚአብሔር መጥቶ በሌሊት ይዞት ወጣ። እንደ ዮሐንስ አልተቆረጠም፣ አመለጠ። ለጴጥሮስ ቤተ ክርስቲያን አጥብቃ ትጸልይ ነበር። ጸሎት ማለት እሳት ነው ወገኖቼ። እውነተኛ እሳት፣ እውነተኛ የጸሎት መንፈስ ያለበትን ሰው ሰይጣን ያወጣበትን ፕሮግራም ማከናወን አይችልም። ሰይጣን ለደስታው እሱን ሰው መጠቀም አይችልም። እሳት ሲነድ በህይወት ላይ አስደናቂ ነገር ይሆናል። እሳት ሲነድ የማይበስል ነገር ባንተ ላይ መብሰል ይጀምራል። አንድ ቤት ላይ ቆጣሪ ከሌለ መብራትም የለም። ቆጣሪው ዋና የመብራቱ ባለቤት ነው። ኢየሱስ በህይወታችን ከሌለ መንፈሳዊ ህይወታችን ባዶ ነው፣ የለም። ወገኖቼ እኔ ቤቴ ላይ ስቶፉን ስለኩሰው ቀይ ሆኖ ይበራል። ሲበራ ያስታውቃል። ሳጠፋው አመዳም ይሆናል።
አያችሁ? እሳቱን ሳነደው ግን ስለክ ሰው ቀይዮና ልጄ እሳቱን ሲመለከት እንደዚህ ይላል ኡፍ ኡፍ ይላል። ያንድ አመት ልጅ አለ ኡፍ ይያለ ይሸሻል ሲለከስ ካልቶ ለከሰ ግን አይሸሽም በእጁ ይነካዋል ያስታውቃል። እሳት ያለበት ሰው ያስታውቃል። እሳት ያለበትን ሰው ሰይጣን በሩቁ ኡፍ ነው ይያለ ይሸሻል። ትላንትና ለከሰሽ ባበሰልሽ ውስጥ ዛሬም በትላንትናው ጥደሽ መብሰል አይችልም። ዛሬም መለኮስ አለብሽ። ክርስትና ሁሌ የሚለኮስ ህይወት ነው። ሁሌ መሰካት ያለበት ህይወት ነው። ሁሌ መብራት ያለበት ህይወት ነው። እሳቱን እንደገና ስለኮሰው ይበራል። የፈለኩትን እንቁላል መጥበስ ከፈለኩኝ የፈለኩትን ወጥ መስራት ከፈለኩ እንደፈለኩ መስራት ይችላል። ምን ሳረግ ስለኩሰው ካለኩስኩ ግን መስራት አይችልም። እንደዚሁ ከክርስቶስ ጋር እውነተኛ ግንኙነት ከሌለ ህይወታችን አይሰራም። ሁሌ ቀዝቃዛ ነው። መንፈሳዊ እሳት በህይወታችን ሲቀጣጥ ጣላት ከሩቁ ሸሽቶ ነው ይላል። ዛሬ ከስጋዊ መንፈስ ወጥተን ወደ እውነተኛው እሳት ኃይል እንግባ። ዛሬ የመንፈሱን ስቶፍ እንለኩሰው። ምንድነው መስራት የፈለከው? ስራ እንዲባረክ፣ ቤት እንዲባረክ፣ መንፈሳዊ ህይወት እንዲባረክ፣ የጽንገፋ ህይወት ከህይወታችሁ እንዲነቀል የእግዚአብሔር እሳት በቤታችሁ መጀመሪያ መቀጣጠል አለበት። እሳት ሲቀጣጠል ቤት የተደበቀ ፍኝት ተገልጦ ይወጣል። እሳት ሲቀጣጠል ቤተ ክርስቲያን የተደበቁ ፍኝቶች ተገልጦ ይወጣል። ዛሬ ስንቶች ፍኝቶች በልብስ የተደበቁ አገልጋይ መሳዮች ተኩላዎች በቤተ ክርስቲያን ሞልተዋል። ወገኖቼ ዛሬ ነግራችኋለሁ በመንፈስ ቅዱስ እሳት እንሞላ። እሳት አሁንም ጨምረን እናንድድ። ጨምረ ስታነድ በህይወት ላይ የእግዚአብሔር ክብር ይጨምራል። እንዳትሰራ የተጣበቀብህ ማንኛውም ፍኝት ቢሆን እንዳታገለግል የተጣበቀብህ እንዳትወጣ የተጣበቀብህ እንዳታይ የተጣበቀብህ እንዳታገለግል የተጣበቀብህ መስገር ሆኖ በልብ ላይ የተለጠፈብህ እሳት ሲቀጣጥ ተራክፎ ይወርቃል። ዛሬም በውስጣችሁ ላይ ጠላት የከተተባችሁ መርዝ ዘረኝነት ሊሆን ይችላል፣ ኃጢአት ሊሆን ይችላል፣ እርግማን ሊሆን ይችላል፣ ጽንገፋ ሊሆን ይችላል፣ ጥፋት ሊሆን ይችላል። ዛሬ ነግራችኋለሁ ይሄ መርዝ ከውስጣችሁ የሚወጣው የመንፈስ እሳት ሲቀጣጥ የተም አገልጋይ ጋር ብትሄድ ይሄ ፍኝት ካንተ ላይ ሊነቀል አይችል። መጀመሪያ መሰዊያን አስተካክል። የቤትን መሰዊያ አስተካክል። ትላንት ከጌታ ጋር የነበረን ፍቅር እንደገና ለኩሰው። ስንቶቻችሁ ናችሁ ይሄንን ድምጽ እየሰማችሁ የሚሰማችሁ ወገኖች? ይሄንን የእግዚአብሔር ቃል ስታዳምጡ ለእግዚአብሔር ቃል ቦታ የምትሰጡ የእግዚአብሔር ቃል ድምጽ ነው ብያችኋል። እግዚአብሔር ቃሉ ድምጽ ነው። በውስጣችሁ የተሰወረውን መርዙን ነቅሎ ያወጣዋል። ዘረኝነትን ነቅሎ ያወጣዋል። እሳት የሌለበት ቤተ ክርስቲያን ስብሰባ ኖርማል የቀበሌ ስብሰባ እሳት ያለበት ስብሰባ ላይ አጋንንት አይቀመጥ፣ እርግማን አይቀመጥ፣ በሽታ አይቀመጥ፣ ሞት አይቀመጥ። ወገኖቼ ዛሬ ወደ እሳቱ እንመለስ። እሳቱን እናቀጣጥል። እሳት ስታቀጣጥል በርግጥ ብዙ ወዳጄ ነው ያልከው፣ ብዙ ጓደኛዬ ነው ያልከው። እውነተኛ እሳት ባንተ ላይ ሲቀጣጥ አጠገብ ያለው ሁሉ ባንተ ላይ እንደ ጠላትነት ይነሳል።
ካውን ካውን ትሞት አለ በቃውን ሞተ በቃ የሱ ነገር አሁን አለቀ በቃ የሱ ተቆረጠ በቃ ከተመ ያሉ እነተኛ ሰዓት የሚያከታተል ሰው አራግፎ ይወጣል በኢየሱስ ስም ሰዓት የምታከታተሉ ሰዎች ዛሬ የተኛው መተጣበቀባችሁ እርግማን ቢሆን ጥፋት ቢሆን ተራክፎ ይወርቃል ኢየሱስ ጌታ ክብር ለኢየሱስ ይሁን ስለዚህ እሳት ሲነድ የተኛውም ክፋት ስር ሁሉ ይነቀል እሳት የምታከታተሉ ሰዎች ደስ ይበላችሁ ሰዎች እንኳንም ጣሏችሁ ወዳጆቻችሁ እንኳንም ራቋችሁ የናንተ ያለው ነው ኮተት እንኳንም ከቤታችሁ ተጠረገ አዲስ ነገር ሊመጣ ወደ ተባላችሁበት እግዚአብሔር ለናንተ ወደ አሰበበት ልትሻገሩ ነው እግዚአብሔር ወደ ለናንተ ወደ አለመበት ክብር ልትወጡ ነው በጌታ በኢየሱስ ዛሬ ይህንን ቃል እየሰማችሁ እርምጃችሁ መጨመር ይጀምራል እይታችሁ መጨመር ይጀምራል ነገራችሁ መጨመር ይጀምራል እንደ ጳውሎስ ዛሬ መጨመር ትጀምራላችሁ ኡፍኝት የሆነባችሁ ነገር ከህይወታችሁ ለአንዴና ለመጨረሻ በኢየሱስም ይራገፍላችሁ ኢየሱስ ጌታ ሃሌሉያ እሳታችሁ ሲነድ አሮጌውን ነገር ከህይወታችሁ ላይ ያራግፈዋል የሚገርማችሁ የእግዚአብሔርን ቃል ስትመለከቱ ዘጸአት ምዕራፍ 3 ላይ ሙሴ የእቶርን ማለት ያጎቱ ነው እቶር ማለት አጎቱ በጎች እየጠበቀ ሳለ ሙሴ ከባድ ራይ በዛ ተራራ ላይ ቁጭ ብሎ ይመለከት ነበር ምን አይነት ራይ ነበር ሲመለከት የነበረው ጳውሎስ ሙሴ የሚመለከተው እሳት የሚመለከተው ራይ ከባድ በሆነ ዛፎች መካከል እሳት ሲነድ የማይቋረጥ እሳት ነገር ግን እሳቱ ይነዳል ዛፉ አይቃጠልም እሳቱ ይነዳል ዛፉ አይቃጠልም እንዴ ምን አይነት ነገር ነው ያየው ያለሁት ምን አይነት ራይ ነው ያየው ያለሁት ብሎ ይሄ ከባድ ነገር ነው ብሎ ወደ ኋላ አሮጠ ወደ እሳቱ ነው የሮጠ ወደ እሳቱ ሩጡ ወደ ተነገራችሁ ሩጡ ወደ አልተነገረ ሰፈር አትሩጡ እግዚአብሔር ወደ አላሳየ ሰፈር አትሩጡ ሙሴ እግዚአብሔር ወደ አሳየው እሳት እየሮጠ ሄደ እግዚአብሔር ሙሴን እንደዚያ ሙሴ ሙሴ ይሄ ስፍራ የተቀደሰ ነውና ጫማን አውልቅ አለውና ወደ አየው ራይ ገባ ወደ ብዙ ትውልድ ተሻገረ አያችሁ እዚህ ጋር የተመለከታችሁት ነገር ምንድን እሳት ሲነድ እሳት በህይወት ላይ ሲገለጥ እግዚአብሔር የተናገረ እሳት በህይወት ላይ መቀጣጠል ሲጀምር የማይመጥን ጫማ ከህይወት ላይ ይወልቃ የያዘ ነገር ከህይወት ላይ ይወልቃ ሙሴ ጫማውን ሲያወልቅ ነው ወደ ክብሩ የገባው የእግዚአብሔር እሳት በህይወታችን እንዲሰራ ማውለቅ ይቀድማል አሮጌውን ነገር እንድናወልቅ ይፈልጋል ትላንት የተመላለስንበትን በንሳ በእግዚአብሔር ፊት እናውልቅ ማየት ስንቶቻችሁ ትፈልጋላችሁ ዛሬ ስንቶቻችሁ ይሄ እሳት መጥቶ አሮጌውን ጫማ ከህይወታችሁ እንዲያወልቅ ትፈልጋላችሁ እግዚአብሔር የተናገራችሁ በህይወታችሁ የሚፈጸመው ወደ አሳያችሁ ስትሮጡ ነው ወደ አላሳየ ስትሮጥ ከእሳቱ ጋር አትገናኝ ሙሴ እግዚአብሔር ወደ አሳየው እየሮጠ ሄደ እግዚአብሔር ወደ አሳየን ነው እየሮጠን ያለ ነው ወይስ ስጋችን ሰው ወደ አሳየን ገንዘብ ወደ አሳየን ለገንዘብ እየሮጠንን ብዙዎቻችን ለሚጠፋው ዓለም በዚህ በሚጠፋው ዓለም የማይጠፋውን እሳት እናንድድ በዚህ በሚጠፋው ዓለም ወንጌልን እንስበክ ወንጌል እሳት ነው ወንጌል በአንተ ህይወት ሲቀጣጠል ኤልዛቤል ፊት ላይ ትቀልጣለች ወንጌል በህይወት ላይ ሲገለጥ የክፋት መንግስት በፊት ይቀልጣል ወንጌል በህይወት ላይ ሲገለጥ የአውሬ መንግስታት በፊት ይቀልጣል ወንጌል በአንተ ላይ ሲገለጥ የጨለማ ኃይላት ይገለበጣል ወንጌልን ግለጥ ወንጌል እሳት ነው ወንጌል ሲገለጥ ፍኝት አይቀመጥም መርገም አይቀመጥም ጭንገፋ አይቀመጥም
ወንጌል ለመግለጽ ስትነሳ ብዙ ጠላት ይበዛባል። ወዳጅ ጠላት ይሆናል፣ ጓደኛ ጠላት ይሆናል፣ ብዙ ነገር ጠላት ይሆናል። ጠላት ይሆንበት እሳቱን አንድድ፣ ወደ እሳቱ ሩጥ፣ ወደ እሳቱ ሩጥ። እሳቱ ፊት ስትሮጥ አሮጌው ነገር ይወልቅ። ወደ እሳቱ ሩጥ፣ እሳቱ ጫማን ያወልቃል፣ አሮጌውን ያወልቃል። እሳቱ ለብዙ ትውልድ እንድትሆን ያደርጋል። እሳቱ ያትረፈርፋል። እሳቱ እጅ ላይ ያለው ብትር እንዲሰራ ያደርጋል። እሳቱ በአስመተኞች ፊት ያናግራል። እሳቱ በገዢዎች ፊት እንድታወራ ያደርጋል። ሙሴ ይዞ የወጣው እሳቱን ነው። ጳውሎስም ይዞ የወጣው እሳቱን ነው። እሳት ይዞ የወጣ ሰው በገዢዎች ፊት፣ በባለስልጣን ፊት በድፍረት ይናገራል። ዛሬ ድፍረት ከቤተ ክርስቲያን የጠፋው ጥርጣሬ የሞላው እሳት ስለጠፋ ነው። ወደሚነደው እሳት